ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት ይዘላችሁ የቀረብነው ስለ ጉግል አድሰንስ እንዲሁም ደግሞ ከዩቲዩብ ጋር ተያይዞ የመጣው ፖሊሲ መቀየር ለምን አስፈለገ ጉግል አድሰንስ እንዲሁም ደግሞ የተለያዩ ቢዝነሶችን ራን ያደረግነ ገንዘብ የምንሰራበትን መንገድ እንዲሁም ደግሞ የተቀየረው ፖሊሲ ለኢትዮጵያ ይሆናል አይሆንም የሚለውን ነገር በዚህ ቪዲዮ የምናይ ይሆናል። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ማድረግ እንዳትረሱ እንዲሁም ቪዲዮአችንን እይትና ከተመቻችሁ ላይክ ካልተመቻችሁ የሚባል ነገር የለም። ነገር ግን ይሄ ቢጨመር ይሄ ቢቀነስ ብትሏቸው ነገሮች ወረድ ብላችሁ ኮሜንት ላይ ብትጽፉልን ወዲያው አስተካክለን ለእናንተ ምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው ባልኩት መሰረት ተመልሼ መጥቻለሁ። ስለዚህ ስለ ጉግል ማስታወቂያዎች የምናይ ይሆናል። ከዛ በፊት ግን ሁለት ዋና ማወቅ ያለብን ኮንሰፕቶች አሉ። ጉግል አድስ እና ጉግል አድሰንስ የሚባሉ ጉግል አድስ የምንላቸው ወይም የጉግል ማስታወቂያዎች እነዚህ ማስታወቂያዎች ለአድቨርታይዘሮች የተፈጠሩ ሲስተም ነው ማለት ይሄም ጉግል ላይ በመግባት ለአድቨርታይዘር ክፍያ በመክፈል ምርትና አገልግሎታቸውን የሚያስተዋውቁበት ሲስተም የተዘጋጀ ሲሆን ጉግል አድሰንስ የሚባለው ደግሞ ለፐብሊሸሮች ወይም ደግሞ እነዛን ማስታወቂያዎች ተቀብለው ማስታወቂያዎችን የሚያሳዩበት ቦታ ያላቸው ሰዎች ማለት ነው። ለምሳሌ የጉግል ወይ የዩቲዩብ አካውንት ቻናል ያላቸው ሰዎች ቪዲዮዎች መጀመሪያ ሞኔታይዝ መደረግ አለባቸው። ሞኔታይዝ ከተደረጉ በኋላ ማስታወቂያዎችን ሊንክ በማድረግ የዩቲዩብ ቻናላቸውን ከጉግል አድሰንስ ጋር ማስታወቂያዎች ራሱ አውቶማቲካሊ ፑል አፕ ያደረገ ጉግል ማስታወቂያዎችን እነዛ ኮንቴንቶች ላይ ያሳያል ማለት ነው መጀመሪያ ላይ። እንዲሁም እነዚህ ጉግል አድሰንስ የምንላቸው ብዙ ሰዎች እንግዲህ እንደምናውቀው ለዩቲዩብ ነው የሚጠቀሙት። ነገር ግን ለዩቲዩብ ብቻ አይደለም፣ የተለያዩ የማስታወቂያ አይነቶች አሉ። ስለዚህ እነሱን ከማየታችን በፊት እንዴት እንደሚሰራ መጀመሪያ እናያለን ወደ ሳይታቸው በመሄድ። ስለዚህ ሰፖርት ፔጃቸው ጋር እዚህ ጋር እንሄዳለን። አድሰንስ ፔጅ ይሄ ሰፖርት ፔጃቸው ነው። ስለዚህ የተለያዩ ጋይዶች አሉ እዚህ ጋር ማንበብ ትችላላችሁ። ኮንቴንቶቻችሁ ምን አይነት መሆን እንዳለባቸው የተለያዩ ነገሮችን ማንበብ ከፈለጋችሁ ሊንክ ስለማስቀምጥላችሁ ዲስክሪፕሽን ስር ላይ እዛ ላይ ገብታችሁ የተለያዩ ነገሮችን ተጨማሪ ነገሮችን ማወቅ ትችላላችሁ። ነገር ግን አሁን እዚህ ጋር መጀመሪያ ያመጣችሁ ጉግል አድሰንስ የሚሰራው አውቶማቲካሊ የሆነ ነገር ስለሆነ ቪዲዮአችሁ ላይ የምትለቋቸው ነገሮች ራሱ ማቻፕ ወይም ደግሞ ሪሌት ያደረገ ማስታወቂያዎችን ለእናንተ ኮንቴንት የሚሆነውን ራሱ ነው የሚመርጥላችሁ እንጂ እናንተ መምረጥ አትችሉም። አሁን እዚህ ጋር ምናያቸው የተለያዩ የአይነት የማስታወቂያ አይነቶች አሉ። ከነዚህም ውስጥ አራቱን ነግራችኋለሁ ማለት በጉግል አድሰንስ ውስጥ ያሉ ማለት ነው። ስለዚህ የመጀመሪያው ሰርች ነው፣ ሁለተኛው ዲስፕሌይ ነው፣ ሶስተኛ ቪዲዮ ነው፣ አራተኛ አፕ ነው። እነዚህ ምንድናቸው? እነዚህ ኤዶች አብዛኞቻችን የምናውቃቸው ማስታወቂያዎች ዩቲዩብን ምክንያቱም ዩቲዩብ ቻናላችን ላይ ሞኔታይዝ ካስደረግነ በኋላ ገንዘብ የምንሰራው እዛ ላይ ብቻ ስለሚመስል ነው። ነገር ግን የተለያዩ አይነት መንገዶች አሉ። ከነዚህም ውስጥ ሰርች የምንላቸው የተለያዩ ነገሮችን ሰርች በመናረግበት ጊዜ የሚመጣ ማስታወቂያ ሲሆን ሁለተኛው ዲስፕሌይ ነው። ዲስፕሌይ ማለት ጂሜል ላይ በመላክ ማስታወቂያዎችን ይሰራሉ ማለት ነው። ጉግል አድስ አንድ ነገር ማወቅ ያለባችሁ ስካም ሊሆን አይችልም። ስካም ሊሆን የማይችለው ለምንድነው? በጣም ሴንሲቲቭ የሆነ ነገር ነው ማለት ለእናንተ እንኳን ልትከፈሉ ስትሉ ምን ያክል ሴንሲቲቭ በተለያየ ነገር የተወሰነ ስህተት ካየ ወዲያው ዲሞኔታይዝ ያደርጋቸዋል ኮንቴንታችሁን። ስለዚህ በትክክል ፖሊሲውን አንብባችሁ ምን አይነት ነገር ቪዲዮዎች ሞኔታይዝ እንደሚደረጉ ማወቅ አለባችሁ። ሌላኛው ቪዲዮና አፖች። ቪዲዮ የምንላቸው ያው ዩቲዩብ ቻናል ላይ በመግባት እነዛ ፕሮሞሽኖች ይታያሉ። ከዛም ስኪፕ ስንል የምናገኛቸው ናቸው። ሌላው የአፕ ነው። አፕሊኬሽኖችን ዳውንሎድ ካደረግነ በኋላ እነዛ አፖች ፍሪ አፖች ናቸው፣ ግን ሞኔታይዝ ወይም ደግሞ መኒ ሜክ የሚያደርጉት ማስታወቂያዎችን በአፖች ላይ ዲስፕሌይ በማድረግ ነው ማለት ነው። ስለዚህ እነዚህ ናቸው አራቱ የማስታወቂያ አይነቶች ማለት ነው። ስለዚህ እነዚህን ካየን በኋላ ሌላው የጉግል አድሰንስ
ጥቅሙ ምንድነው? ከሌሎች የኤድ አይነቶች የሚለየው ዲሞግራፊክ የሆነ ወይም ደግሞ አካባቢን ወስናችሁ ማስታወቂያዎችን ማሰራት ትችላላችሁ። ለምሳሌ እናንተ አድቨርታይዘር ብትሆኑ ለምሳሌ የዩቲዩብ ቻናላችሁን ማስተዋወቅ ከፈለጋችሁ የዩቲዩብ ቻናላችሁን ትከፍላላችሁ። ለምሳሌ በክሊክ ሊሆን ይችላል። የሆነ ሰው ክሊክ በሚያደርግ ጊዜ ይሄን ያክል ከፍላለሁ ለጉግል ብላችሁ ከተስማማችሁ ያንን ኮንተንታችሁን ሲያስተዋውቅላችሁ ለምሳሌ ኢትዮጵያ ላይ ብቻ እንዲታይ ያንን ማስታወቂያ የምትፈልጉ ከሆነ የኢትዮጵያ ላይ ብቻ በመምረጥ እዛ ሪጅን ላይ ወይም ደግሞ እዛ ክልል ውስጥ በመረጣችሁት ክልል ውስጥ እንዲታይ ማድረግ ትችላላችሁ ማለት ነው። ሌላኛው ያው ፔመንት ነው። እንግዲህ አሁን ጉግል አድሰንስ ጋር ተያይዞ ኢትዮጵያ ላይ የተፈጠረ ውዝግብ አለ ማለት የዩቲዩበሮች እንግዲህ ክፍያ ሲፈጽም ጉግል አድሰንስ ምን አይነት ክፍያ ነው የምንጠቀም የነበረው? ዌስተርን ዩኒየን ነው እንግዲህ አብዛኞቻችን እናውቀዋለን። ነገር ግን ይሄ ዌስተርን ዩኒየን እንግዲህ ከሳይታቸውም ላይ ገብተን በማንበብ እንዲሁም የተለያዩ መረጃዎች ወይም ዜናዎች ላይ በመሄድ ልክ እንዲህ አይነት መረጃዎችን ስናገኝ ብዙ ሰው ተደናግጧል። ዌስተርን ዩኒየን will not longer be available when adding your form of payment ነው። ስለዚህ ይሄንን ለምን የተቀመጠ ስለዚህ ልክ እንደምትመለከቱት ከ2020 ከኦገስት 10 ጀምሮ አቁሟል ማለት ነው ከዌስተርን ዩኒየን ጋር መስራት። ይሄም ለአዲስ ዩቲዩበሮች ጭራሽ ምንም አይነት የዌስተርን ዩኒየን የመጀመሪያ ክፍያ ልትቀበሉ ከሄዳችሁ ፎርሙን ስትሞሉ ዌስተርን ዩኒየን የሚል ጭራሽ አይመጣም። ነገር ግን ከዚህ በፊት ተቀብላችሁ የምታውቁ ከሆነ ለአንድ ወር አካባቢ የሚቆይ ስላለው ያንን ልታገኙ ትችላላችሁ። ነገር ግን ይሄ ዌስተርን ዩኒየን የተቋረጠበት አንዳንድ ሀገሮች ላይ የሚሰራበትን ቦታ አለ። ነገር ግን ዌስተርን ዩኒየን መቋረጡ ኢትዮጵያ ላይ መግባቱን ብሩን ያስቆማል አያስቆምም የሚለው ነገር ነው ወሳኝነቱ። ስለዚህ ሌላ ፔመንት ሜቶዶች ምን አሉ የሚለው ወሳኝ ነገር ነው። ስለዚህ እነሱን ፔመንቶች ሳሳያችሁ በቼክ፣ ኤሌክትሮኒክ ፈንድ ትራንስፈር፣ ኤስኢፓ፣ ራፒድ ዋየር ትራንስፈር የሚሉ ነገሮች አሉ። ስለዚህ ለኛ ሀገር የሚሆነው ዋየር ትራንስፈር የሚለውን መምረጥ ነው። ከዛም ከዋየር ትራንስፈር በቀጥታ ወደ ባንክ አካውንታችን ይገባል ማለት ነው። ስለዚህ ይሄ ምንድነው የሚያሳየን ማለት ዩቲዩብ ኖርማሊ ገንዘብ መከፈል አናቆምም። የተሻለ ሲስተም ለኢትዮጵያ ይዘው መጥቷል ብዬ አስባለሁ። ስለዚህ እንግዲህ ሌላ ውጭ ሀገር ላይ የምትኖሩ ሰዎች የተለያዩ የክፍያ ሜቶዶችን መጠቀም ትችላላችሁ። ኢትዮጵያ ላይ ግን ዋየር ትራንስፈር ብትጠቀሙ ገንዘባችሁን ማግኘት ትችላላችሁ ማለት ነው። ጉግል አድስ ወይም ደግሞ ጉግል አድስ የምንለው ምንድነው? ጉግል አድስ የምንለው እንግዲህ የተለያዩ ማስታወቂያዎችን ማሰራት ስትፈልጉ ማለት ነው። ቅድም ላይ እንዳልኳችሁ ጉግል አድስን ተጠቅማችሁ እንዴት ገንዘብ የበለጠ የተሻለ መስራት ትችላላችሁ የሚለውን ነው። ስለዚህ የናንተ የሆነ ዌብሳይት ዲቨሎፕ ማድረግ አለባችሁ ወይም ክሬተሮች ክሬት እንዲያደርጉላችሁ አድርጋችሁ ማስታወቂያዎች እንዲታዩባችሁ ማድረግ ትችላላችሁ። ነገር ግን ፐር ክሊክ ከፍላችሁ ወይም ደግሞ ለምሳሌ የሆነ ነገር ማስተዋወቅ ከፈለጋችሁ ለምሳሌ $1 ቢድ ነው ብያችኋለሁ ወይም ጨረታ ነው ብያችኋለሁ። ስለዚህ ኮንቴንቶቻችሁ ወይም ደግሞ የሆነ ፕሮዳክት እንዲሸጥላችሁ የምትፈልጉ ከሆነ የሆነ ሰው ጉግል አድስ ላይ በመግባት ትከፍላላችሁ። ምክንያቱም እናንተ አድቨርታይዘር ናችሁ። ጉግል አድስ ላይ ከገባችሁ ቅድም እንደነገርኳችሁ ስለዚህ ትገባላችሁ፣ ክፍያ መፈጸም ትችላላችሁ ማለት ነው። ስለዚህ ያን ክፍያ ፈጽማችሁ ፐር ክሊክ ለምሳሌ $1 ሰርች ሲደረግ የሆነ ወርድ ለምሳሌ የሆነ ሄልዝ ሪሌትድ የሆነ ነገር how to lose weight ወይም ደግሞ how to lose belly fat የሚሉ ነገሮች እነዚህ አሁን ለምሳሌ ቤስት ኒቾች ናቸው። እነዚህ ጋር ተያይዞ የሆነ የምትፈልጓቸውን ፕሮዳክት መሸጥ የምትፈልጉ ከሆነ ይሄ ወርድ የሆነ ሰው ጽፎ ሲያስገባ ጉግል ማስታወቂያችሁን የናንተን ፕሮዳክት ወይም ደግሞ የምትሸጡትን ነገር ከላይ ላይ አብሮ እንዲያመጣው ትነጋገራላችሁ ወይም ደግሞ ትመዘገባላችሁ ማለት ነው። ነገራችሁት ለጉግል ይሄንን ትመዘገባላችሁ። ስለዚህ ያንን ሰው ጽፎ ሲገባ ቀጥታ እናንተ
ጋር መድረስ ይችላል ማለት ነው። እናንተ የምታገኙትን ገቢ ምን ያክል ከፍላችሁ ለምሳሌ 10 ሰው ክሊክ አድርጎት $10 ታጣላችሁ $1 ከሆነ ስለዚህ እናንተ የምታተርፉት ግን $20 ከሆነ ምን ያክል ትርፋማ ልትሆኑ እንደምትችሉ ያንን ማሰብ አለባችሁ። ስለዚህ በግማሽ አተረፋችሁ ማለት ስለሆነ ጉግል አድሰንስ ብትጠቀሙ ትርፋማ ስለሆናችሁ በዛው ተቀጥላላችሁ ማለት ነው። SEO በመጠቀም SEO ማለት ሰርች ኢንጂን ኦፕቲማይዜሽን የሚባለው ላይክ ሰዎች ብዙ ጊዜ ሰርች የሚያደርጓቸው ነገር እናንተ ፕሮዳክት ጋር ሪሌትድ የሆነ ሰፋ አድርጋችሁ ለምሳሌ ቴክኖሎጂ ከሆነ ቀጥታ ፕሮዳክቷን ኔም ከጻፈ ይሄንን አድቨርታይዝመንት ዲስፕሌይ አድርግ ሳይሆን ማድረግ ያለባችሁ ሰፋ አድርጋችሁ ምክንያቱም ከዛ ጋር ሪሌትድ የሆነ ሰዎች ሰርች ሊያደርጓቸው የሚችሉ ነገሮችን በማስገባት ነው። ይሄን ወርድ ከተጻፈ ስትሉት ብዙ ሰው ሰርች ያንን ወርድ ሲያደርገው እናንተ ፕሮዳክት ማግኘት ይችላል ማለት ነው። ስለዚህ እናንተ በበለጠ ትርፋማ መሆን ትችላላችሁ ማለት ነው። ዌብሳይቶቻችሁን ወይም ደግሞ ሞባይል አፕሊኬሽኖቻችሁ ላይ እንደዚህ በማድረግ ፕሮዳክታችሁን ማስተዋወቅ የምትችሉበትን መንገድ መፍጠር ትችላላችሁ ማለት ነው። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው።